تقبل يالا عند دوكيتنا اچو بلا اچو نبر عند دوكيتنا اچو بلا اچو نبر عند تبتنا اير لاي لقر عند تبتنا اير لاي لقر دوكيتو تبكتا دابو تغاغر بلو دوكيتو تبكتا دابو تغاغر غداي اما تقبل ጦርነት ጨዋታ መስሎ የጀመርከው ጦርነት ጨዋታ መስሎ የጀመርከው መሄጃ ስታጣ ባይደን ባይደን ያልከው መሄጃ ስታጣ ባይደን ባይደን ያልከው ለምንህ መሰለኝ እንታረቅ ያልከው ለምንህ መሰለኝ እንታረቅ ያልከው አራንተ ሳይመሩ ፎርት ሜሞሪ ነው ወራንተ ሳይመሮ ሾርት ሜሞሪ ነው ገዳይ ናይ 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 አረ ዘመን የዋ ናና ተቀበል ላሻግራቹ ብለ መንበሩን ያስከው ላሻግራቹ ብለ መንበሩን ያስከው እንደመር ብለ ህዝቡን የቀነስከው እንደመር ብለ ህዝቡን የቀነስከው ሰውን እየነቀልክ ችግኝ የምትተክለው ሰውን እየነቀልክ ችግኝ የምትተክለው ሾርት ሜሞሪማ ልንገርህ አንተ ነው በለው ሾርት ሜሞሪማ ልንገርህ አንተ ነው ገዳይ ናይ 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 አረ ዘመን የዋ ናና ተቀበል ችግኝን ቢተክል ትውልድ አስቦ ነው ችግኝን ቢተክል ትውልድ አስቦ ነው ደመናውን ቢያዘም ለሀገር ልማት ነው ደመናውን ቢያዘም ለሀገር ልማት ነው የሰላሙ ንጉስ ኖቤል ተሸላሚው የሰላሙ ንጉስ ኖቤል ተሸላሚው ምርጡ ኢትዮጵያዊ አብይ አህመድ ነው በለው ምርጡ ኢትዮጵያዊ አብይ አህመድ ነው ገዳይ ናና ተቀበል የምጣዱ ይያለ የንቅቡ ተንጣጣ የምጣዱ ይያለ የንቅቡ ተንጣጣ ዋናው ዝም ብሎ ደመቀ ተቆጣ ዋናው ዝም ብሎ ደመቀ ተቆጣ ከምክትልነት አንድ ቀን ሳይወጣ በሉ ከምክትልነት አንድ ቀን ሳይወጣ ገዳዩ ናየ ና ተቀበል መሳደብ ልምዱ ነው ሰው ለምኖ ሲያጣ መሳደብ ልምዱ ነው ሰው ለምኖ ሲያጣ አቡ ፈታንብል ከዚህ ሙድን ውጣ በለው አቡ ፈታንብል ከዚህ ሙድን ውጣ ገዳይ ናና ተቀበል እውነት ነው አብየ ሁሉንም እንርሳ እውነት ነው አብየ ሁሉንም እንርሳ ምን ያደርግልናል ማስታውስ ተባሳ ምን ያደርግልናል ማስታውስ ተባሳ ለሰላም ለፍቅሬ ጽዋችን እናንሳ በለው ወይ ለሰላም ለፍቅር ጽዋችን እናንሳ ገዳይ